ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ተከታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ እያልኩኝ በዛሬ ቪዲዮ ይዤላችሁ የመጣሁት የዩቱብ፣ የፌስቡክ፣ የኢንስታግራም፣ የቲክቶክ ቪዲዮዎቹን እንዴት በፈጣን በቪዲዮ እና በአውዲዮ እንዴት ማውረድ እንደምንችል አብረን እናያለን ማለት ነው። ይሄን አፕሊኬሽን የምናገኘው ከጉግል ክሮም ነው፣ ፕሌይ ስቶር ላይ አይደለም። ቀጥታ ወደ ጉግል ክሮም እንሄዳለን ማለት ነው። ጉግል ክሮም ከሄድን በኋላ ሰርች ቦታ ላይ ቪዲዮ ደር አፕኬ ዳውንሎድ የሚለውን እሱን አንዴ እንጫናለን ማለት ነው። ከዛ እችኛዋን ቪዲዮ ደር ቪዲዮ ዳውንሎድ አፕ አፕኬ ፎር አንድሮይድ ፍሪ ዳውንሎድ የሚለውን ይሄኛውን እጫናለሁ ማለት ነው። ከዛ ፍሪ ዳውንሎድ የሚል እችን አንዴ ጫን እንላታለሁ። ከዛ ስታርት ዳውንሎድ የሚል አለ፣ እሱን አንዴ እጫናለሁ። ከዛ ከታች የሆነ ፐርሚሽን ነገር ይጠይቀናል። ከዛ ኦኬ እንላታለን። እቺ በሰማያዊ የምትመጣውን ነገር ቀጥታ አሁን ዳውንሎድ ማድረግ ጀምረዋል ማለት ነው። ያው እንግዲህ ትንሽ ዳውንሎድ አድርጎ እስከሚጨርስ ጠብቁት። ኦሬዲ ጨርሷል ማለት ነው። ከዛ ኦፕን እንለዋለን፣ ኢንስቶል እናደርገዋለን። ኦፕን ካለው በኋላ ከዛ አሁንም ኢንስቶል አዌይ የሚል እንጫናለን ማለት ነው። ኦኬ የምትለዋን አትጫኑ፣ እነዚህ ሁለት ከመጣላችሁ ማለት ነው። በመቀጠል ደንል እና ከዚህ ይወጣለው ማለት ነው። ከዛ ወደዚህ ከወጣው በኋላ እዚህ ጋር አፑን አንዴ ይጫናለው። ከዛ በሰማያዊ መስመር ነገር ከታች ትበራለች፣ እሷ መስመሯ እስከምታልቅ ድረስ እንጠብቃለን ማለት ነው። ከዛ አሁን ይሄው እንደምትመለከቱት ቀጥታ ይዞን ገብተዋል ማለት ነው። ዩቱብ፣ ኢንስታግራም፣ ፌስቡክ፣ ቲክቶክ የእነዚህን ሁሉ ዳውንሎድ ማድረግ እንችላለን ማለት ነው። አሁን ለምሳሌ ዩቱብ ብዬ እዚህ ጋር ልግባና ከዛ እዚህ ጋር የሆነ ነገር ሰርች ላርግ። ኢትዮጵያ ሙዚክ፣ ኢትዮጵያ ሙዚክ ብዬ ሰርች ሳደርግ እንደዚህ ይመጣልኛል ማለት ነው። እንደዚህ ከመጣልኝ ለምሳሌ ይሄንን ዳውንሎድ ማድረግ ፈለግኩኝ እንበልና የምፈልጉትን ነገር እዚች ጋር እንዲጫን ትላላችሁ ማለት ነው። ይሄኛው አሁን የሆነ ቪዲዮ እንዳይ ነው የራሱ ኦኬ እንለዋለን ማለት ነው። ከዛ ተመልሰን አሁንም ነካ ስናደርገው ወደ የሆነ ትንሽዬ ነገር እንደዚህ የራሱን ቪዲዮ ነው የሚያሳየው። ከዛ ትመለሳላችሁ፣ ወደዚህ ተመለሳችሁ እንደገና ኦኬ እለዋለሁ ይሄንን። ትንሽ እየዞረ ነው እንግዲህ። ይሄ አሁን ሳይን ኢንግ እያለ ነው። ኢሜይላችሁን ታስገባላችሁ ከፈለጋችሁ ማለት ነው። እኔ ኢሜይሌን አስገብቼ እመለሳለሁ። እንደምትመለከቱት እኔ አሁን ኢሜይሌን ሳስገባ እንደዚህ ያመጣልኝ ማለት ነው። በአውዲዮ እንደዚህ ያስመርጠኛል፣ በቪዲዮ ደግሞ ከታች እንደምትመለከቱት እንደዚህ ያስመርጣችኋል ማለት ነው። በደንብ ጥራቱን የጠበቀ ከፈለጋችሁ ይሄ የአውዲዮ እንኳ ሁሉም እኩል ነው ማለት ነው። የቪዲዮ ግን እዚህ ጋር በ2060p 4K ከፈለጋችሁ 499 ኤምቪ ይላችኋል። ከታችም እንደዛው 183
102-59-36-15-17-75 በጣም የሆነ የቪዲዮን ጥራቱን ከፈለጋችሁት አምስት ታደርጉታላችሁ ነው ያሉ። ለምሳሌ አምስትም ብጫን ችኛዋን ጫንላታለሁ በቪዲዮ ዳውንሎድ ማድረግ ከፈለጋችሁ። ከዛ እዚህ ጋር ስታርት የሚለውን እጫናለሁ ማለት ነው። ቀጥታ አሁን እዚች ጋር የሆነች ቀስት አለች፣ እሷን ስነካት ቀስቷን እንደዚህ ስነካት ይኸው ዳውንሎድ እያደረገ ነው። ባንዲው ጨርሷል ማለት ነው። ዳውንሎድ አድርጎ እንደምትመለከቱት እጅግ በጣም ፈጣን። ሌላው ደግሞ በአንድ ጊዜ አውዲዮ ከሆነ የምትፈልጉት በአንዴው እስከ 50 ድረስ ዳውንሎድ ማድረግ ትችላላችሁ ማለት ነው። እዚች ጋ የቪዲዮ ወይንም ደግሞ እዚህ እንደምትመለከቱት እዚህ ጋ ዘፈኖች ላይ የሆነች ክብ ነገር አለች በነጭ ማለት ነው። እሷን እንደዚህ ስትነኳት እንደምትመለከቱት አያችሁ ሰማያዊ ትሆናለች። ከዛ እንደዚህ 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 ያደርጋችሁ የምትፈልጉትን ዘፈን ከመረጣችሁ በኋላ እነዚህን እንደዚህ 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 ትመርጡና ያሁን 12 አይደለ፣ ከዛ በላይ ማድረግ ትችላላችሁ። የምትፈልጓቸውን ነገር ከመረጣችሁ በኋላ እስከ 50 እስከ 100ም ሊሆን ይችላል። ከዛ እነዚህን ትነኩታላችሁ፣ ይህንን ቁጥር ማለት ነው። ይህንን ቁጥር ከነካችሁ በኋላ ኔክስት ትሉታላችሁ። ኔክስት ካላችሁት በኋላ በ1080 በ144 በ720 በ480 በየትኛው ነው ይላችኋል ማለት ነው። ከዛ እናንተ በምትፈልጉት ነገር ተነኩና ደን ትሉታላችሁ። አሁን ለምሳሌ እኔ ዝም ብዬ እዚህ ጋር ደን አልኩት፣ እሱ ግን በ1080 እንትን ብሎታል። ከዛ እዚህ ጋር ስታርት ትሉታላችሁ። ለምሳሌ ይሁን ስታርት ልበለውና በኋላ ላይ እንትን እለዋለሁ ማለት ነው፣ እደልተዋለሁ። ይኸው ጀምሯል እንዳለ ማለት ነው። ዳውንሎድ ማድረግ ጀምሯል። ተመልከቱ እንዳለሁ ሙሉ በአንዴው በአውዲዮ ከሆነ ይጀምርላችኋል ማለት ነው። በአንዴው እስከ 20-30 ሙዚቃ ማውረድ ትችላላችሁ ማለት ነው። ሌላው ደግሞ ከዋናው ዩቱብ ከዋናው ገብታችሁ የሆነ ይህንን መዝሙር እኔ አሁን ለምሳሌ ማውረድ ፈለግኩ ልበል። ይህን መዝሙር ማውረድ ከፈለግኩኝ ቀጥታ ሼር እለዋለሁ። ሼር ምትለዋን ከነካችሁ በኋላ የት ነው ይዟችሁ የሚገባ? እዚህ ወደ አፕሊኬሽኑ ይዟችሁ ይመጣል። ከዛ ወደ አፕሊኬሽኑ ሼር ስታደርጉት የዳውንሎድ እንትን ነው የሚያስመርጣችሁ ማለት ነው። እዚህ ጋር እንደምትመለከቱት በአውዲዮ በቪዲዮ ብሎ እንደዚህ ያመጣላችኋል። እኔ በአውዲዮ ስለፈለግኩኝ ከዛ ስታርት እለዋለሁ። አሁን ዳውንሎድ ማድረግ ጀመረ ማለት ነው በቀላሉ። እና እጅግ በጣም ምርጥ አፕሊኬሽን ነው። ከዛ በኋላ ዳውንሎድ ያደረጋችሁትን ነገር የት ታገኙታላችሁ? ጋላሪያችሁ ላይ። እና ቀጥታ የት ነው የሚገባው? ሙዚቃ የምከፍቱበት አፕሊኬሽን ውስጥ ታገኙታላችሁ ማለት ነው። እና እጅግ በጣም ቀላልና ፈጣን ቪዲዮ ማውረጃ አፕሊኬሽን ነው ማለት ነው። እንደምትጠቀሙበት ተስፋ አድርጋለሁ። አሁን እንግዲህ ከፈለጋችሁ የወረደውን አሁን እንትን ማለት እንችላለን ማለት ነው። ያው እንደምትመለከቱት እዚህ ጋር ሙዚቃው አሁን እንትን ያለው ወርዷል ማለት ነው። በከፍተው ያው ኮፒራይት ይሆንብኛል ብዬ ነው። እና በጣም ፈጣን ነው። ለምሳሌ እዚህ ጋር አሁን ዳውንሎድ ስናደርጋቸው የነበሩት የትኛው ኮምፕሊትድ የሚለውን እንደዚህ ስንነካ ያው ይሄኛውን ዳውንሎድ አድርጉልኛል፣ ይሄኛውን ዳውንሎድ አድርጉልኛል እንደምትመለከቱት ማለት ነው። ከዛ እዚች ጋር ዳውንሎድ ያደረጋችሁትን ከዛ ኦፕን ፋይል ምትላለች እሷን ትነካላችሁ። ከዛ ያስመርጣችኋል በምን እንደምትከፍቱት ማለት ነው። እኔ ያው ታውቃላችሁ እንግዲህ የዩቱብን ሕግ መክፈት አልችልም፣ ኮፒራይት ይይዝብኛል ማለት ነው። እና ተጠቀሙበት፣ ምርጥ አፕሊኬሽን ነው። ጥያቄ ካላችሁ በኮሜንት ስር አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ፣ ሼር በማድረግ ለሌሎችም እንድታደርሱልኝ በአክብሮት ጋብዛለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። አመሰግናለሁ።